ቱርክ በታሪኳ 12ኛውን ፕሬዚደንቷን ስትመርጥ የምርጫ ሂደቱ ታሪካዊ ተብሎለታል። በቱርክ ለሁለተኛ የምርጫ ዘመን የተመረጡት ሰው ፕሬዚደንት ረሲብ ታይብ ኤርዶሃን ያገኙት ድል ከቱርክ ይልቅ የሩሲያ እንደሆነ የፎሬን አፌርስ ዘገባ ያትታል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከአውሮፓውያን 2003 ጀምሮ ቱርክን በጠቅላይ ሚኒስትርነት በኋላ ላይ ደግሞ ከአውሮፓውያን 2014 ጀምሮ በፕሬዚደንትነት ስልጣን ላይ የነበሩት ረሲብ ታይብ ኤርዶሃን ለአምስት ዓመታት ሁለተኛ የምርጫ ዘመን ዳግም ተመርጠዋል። የቱርክ ሪፐብሊክ በታሪኳ ለመጀመሪያ ጊዜ ለሁለተኛ የምርጫ ዘመን ፕሬዚደንት መርጣለች። ኤርዶሃን በቱርክ ታሪክም ለረጅም ዓመታት በፕሬዚደንትነት መንበረ ስልጣን የቆዩ ሰው ሆነውም በታሪክ ተነግሮላቸዋል። በቱርክ በተካሄደው ምርጫ ረሲብ ታይብ ኤርዶሃን ለሁለተኛ ጊዜ ማሸነፋቸው በሀገሪቱ ዴሞክራሲ ልዩ ደረጃ ላይ መድረሱን አመላካች ሆኖ ሲሰላ፣ በምዕራባውያኑ የመገናኛ ብዙሃንም ይሁን በአውሮፓውያኑ የፖለቲካ ማህበረሰብ ብዙ የአውሮፓ ሀገራት በቱርክ ዴሞክራሲ እንደሌለ ነው የሚገልጡት። ይሁንና አሁን በቱርክ የተደረገው ምርጫና ውጤቱ ለዚያች ሀገር ዴሞክራሲ የለም ሲሉ የነበሩትን ምዕራባውያኑን አፋቸውን ያስያዘና ይሉትን ያሳጣ ሆኖም ተቀምጧል። ኤርዶሃን ከይፋ የምርጫ ውጤታቸው በፊት ለደጋፊዎቻቸው ሲነግሯቸው 52 በመቶ ድምፅ ማግኘታቸውንና የተፎካካሪያቸው ከማል ካሊክ ዳሮግሉም የ48 በመቶ መራጮችን ድምፅ ማግኘታቸውን አብራርተዋል። ለሶስተኛም የምርጫ ዘመን ቢሆንላቸው ለመመረጥ መሻት እንዳላቸው የሚነገርላቸው ረሲብ ታይብ ኤርዶሃን ለቀጣዮቹ አምስት ዓመታት ሀገሬን እንድመራ እምነት የጣለብኝን ህዝብ አመሰግናለሁ ነው ያሉት። የኤርዶሃን ተፎካካሪ የነበሩት ካሊክ ዳሮግሉም በበኩላቸው መግለጫ ሲሰጡ የምርጫው ውጤት የማይታመንና ሚዛናዊነት የሌለው ነው ብለዋል። በኤርዶሃን ዳግም መመረጥና የማሸነፍ ድል የሳውዲ አረቢያው ንጉሥ ሳልማን፣ አልጋውራሹ መሐመድ ቢን ሰልማን፣ የግብፁ ፕሬዚደንት አብዱል ፈታህ አልሲሲና የተባበሩት አረብ ኤምሬት ፕሬዚደንት ሼክ መሐመድ ቢን ዛያድ አልናህያን እንኳን ደስ አለዎት መልእክት በማስተላለፍ ሲጠቀሱ፣ ከምዕራባውያኑ ሀገራት ደግሞ የአውሮፓ ህብረት፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት፣ የአሜሪካው ፕሬዚደንት ጆ ባይደን፣ የፈረንሳው ፕሬዚደንት ኢማኑኤል ማክሮን፣ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪና የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን ይጠቀሳሉ። የሩሲያው ፕሬዚደንት ቭላዲሚር ፑቲን የቱርኩን ፕሬዚደንት ረሲብ ታይብ ኤርዶሃንን ውድ ወዳጄ ይሏቸዋል። ታዲያ ፑቲን ኤርዶሃንን የቱርክ ህዝብ የነጻነት መሪያቸውን የሚያከብሩ የሚወዱላቸው ሲሉ አሞካሽተዋቸዋል። የቱርክ ከፍተኛው የምርጫ ምክር ቤት ባወጣው መግለጫ ኤርዶሃን ከአጠቃላዩ የቱርክ መራጭ ህዝብ የ27,513,587 ድምፅ ማግኘታቸውን ወይም ደግሞ የ52.14 በመቶ ድምፅ ማግኘታቸውን ሲያሳይ፣ የኤርዶሃን ብርቱ ተፎካካሪ ካሊክ ዳሮግሉ ደግሞ የ25,260,109 ድምፅ ወይም ደግሞ የ47.86 በመቶ ድምፅ ማግኘታቸውን ገልጧል። ዳግም በፕሬዚደንትነት የተመረጡት ሰው ኤርዶሃን በፕሬዚደንታዊ ቤተ መንግስቱ ቅጥር ለተሰባሰቡት ደጋፊዎቻቸው ሲናገሩ የአሁኑ የአሸናፊነት ድል የኔ ሳይሆን የእናንተ ነው ብለዋቸዋል። በምርጫው ድልም እድልም የከዳቸው የኤርዶሃን ተፎካካሪ ካሊክ ዳሮግሉ አንካራ በሚገኘው ዋናው ጽህፈት ቤታቸው በሰጡት ማብራሪያ ቱርክ ወደ ትክክለኛው የዴሞክራሲ ሂደት እስክትደርስ ትግሌን አላቆምም፣ የአሁኑ ምርጫ ደግሞ በቱርክ ታሪክ ሚዛናዊ ያልሆነ ምርጫ ነው ሲሉ አጣጥለውታል። ሰውየው በቱርክ ታሪክ አሳፋሪ ለሆነው የስም ምርጫ የፍርሃት ጭጋግ አያስጎነብሰንም ነው ያሉት። ቱርክ በዚህ ወቅት ከኢሊበራል ዴሞክራሲ ወደ ፑቲን መሰል አምባገነናዊ አስተዳደር ተለውጣለች ሲሉም የሚያብጠለጥሏት በርክተዋል። በቱርክ ባጋጠመው ከባድ የርዕደ መሬት አደጋና ባስከተለው መዘዝ የተነሳ ለዘብተኛ አቋም ነበራቸው በሚል በብዙዎች ዘንድ በደረቁ ሲላመጡ የነበሩት ኤርዶሃን በዳግም የምርጫ ፉክክሩ ላይ ተጽዕኖ ያሳርፍባቸዋል በሚል በምዕራባውያኑ ዘንድ ትችትና የመጥፎ ድል ትንቢት ሲነገርባቸው እንደነበረ አይዘነጋም። የቱርኩን ፕሬዚደንት ረሲብ ታይብ ኤርዶሃንን ከአንዳንድ የአውሮፓ አምባገነን መሪዎች ጋር ማነጻጽረዋቸዋል። እንዳብነትም ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ጋር። ሌላውና የኤርዶሃን አቻ ንጽጽር የተደረጉት ሰው የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን ናቸው። ፑቲን በሩሲያ የምርጫ ስርዓቱ ለእርሳቸው እንዲመች አድርገው መቅረጻቸው ሲገለጥ፣ አሁን ደግሞ የቱርኩ ፕሬዚደንት ረሲብ ታይብ ኤርዶሃንም በቱርክ የምርጫ ስርዓቱን እርሳቸውን ብቻ እንደ አጥቢያ ኮከብ አድምቆ እንዲያሳያቸው አድርገውታል ነው የሚባለው። ኤርዶሃን በምርጫ
አዘመቻው አፍላ ሂደት የተቃዋሚ መሪዎችን ያያሰሱ ዘብጥ ያከተዋቸዋል የማህበረሰብ አንቂዎቹን ወይም አክቲቪስቶቹን የመራባያኑን አዛኝ መሳያስ ተዛዛይ ሲሉ ክፉኛ ወርፈዋቸዋል እንደውም ኤርዶሃን የመፈንቅለ መንግስት ሴራ ጎንጉነው ብኛል ሲሉ መወንጀላቸውና ካሸባሪዎች ጋር ማነጻጸራቸው ይታወሳል ብቻ ይላል የፎሬን ፖሊሲ ዘገባ ብቻ ኤርዶሃን ከሩሲያው ፕሬዚደንት ቪላዲሚር ፑቲን ጋር አንድ ሆነዋል ሲል ይገልጣቸዋል የሩሲያው ፕሬዚደንት ቪላዲሚር ፑቲን የሀገራቸውን ተቃዋሚዎች ምላስ ለማስቆም ዋናውን የተቃዋሚ መሪውን አሌክሲ ናቫልኒን ከሰውና አስፈርደው ዘብጥ ያሲያወርዷቸው ምዕራባያኑ ኮዲያ ኮዲ ሲያውተመትሙባቸው በውስጥ ጉዳይ አትግቡ አድቡን ያሏቸው ፑቲን ያሻቸውን ከመተግበር ያገዳቸውም የገደባቸውም ነገር አልነበረም ጉድ አንድ ሰሞን መሆኑን ነው የቱርኩ ፕሬዚደንት ረሲብ ጣይብ ኤርዶሃንም በተመሳሳይ ብርቱ ተፎካካሪያቸውንና የተቃዋሚ መሪውን የኢስታንቡልን ከንቲባ ኤክረም ኢማሞግሉን የምርጫ ባለስልጣናትን ሰድበዋል በሚል ክስ አንቀው እስር ቤት ከተዋቸዋል የሀገሪቱ ፍርድ ቤትም ከፖለቲካ እንቅስቃሴያቸው የሚታገዱበትን ወጥመድ እንደዘረጋላቸው የፍርድ አሰጣጥ ሂደቱ ወደዚያ ያጋደለ እንደነበር ዛሬ የሚያስታውሱ ብዙዎች ናቸው በዚያ ሂደትም ኢማሞግሉ ከከንቲባነታቸው እንዲነሱ አብቅቷቸዋል ኤርዶሃን በሌላኛው ተቃዋሚያቸውና ተፎካካሪያቸውም ካሊክ ዳሮግሉ ላይ የአጸያፊ ስድብ ናዳ ሲያወርዱባቸው እንደነበር ይነገራል ኤርዶሃን አሁን የቱርክን የመገናኛ ብዙሃን ሙሉ በሙሉ በሚባል ደረጃ በመዳፋቸው አስገብተዋቸዋል የምርጫ ጊዜው ሲቃረብም የመገናኛ ብዙሃኑ ወሳኝ በሆኑ ጉዳዮች ዙሪያ ህዝባዊ የውይይት ርዕሰ ጉዳዮችን እንዳብነትም ስለ ርዕደ መሬቱ ስለ ሀገሪቱ የምጣኔ ሀብትና በመንግስት መስሪያ ቤቶችና ሹማምንትም ጭምር የሙስና ወንጀል ጉዳይ ስም እንዳያነሱ መከልከላቸው ይነገራል በእርግጥም ኤርዶሃን ላለፉት 7 ዓመታት ከፑቲን ጋር በነበራቸው ቀረቤታ ሁሉንም ተምሳሌትነታቸውን ወስደዋል እንዴት በስልጣን ላይ መቆየት እንደሚቻል ኤርዶሃን ከፑቲን ልቅ ማርገው ተከነዋል ይሏቸዋል በሌላ በኩል በሌላ ገጽታቸው ኤርዶሃንን አስተዋይ ፖለቲከኛ ናቸው የሚሏቸውም አሉ ለዚህ አባባል በዋናነት ኤርዶሃን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም በኔቶ ውስጥ ካሉ ከተናገሩ የሚደመጡና ንግግራቸውም የሚከበርላቸው የቱርክ መከበሪያና መታፈሪያም ሆነዋል ያስብላቸዋል ኤርዶሃን የሚወደዱትን ያህል እስከ አስከፊው ድቀታቸውም ድረስ መሰናክል የሚጋርጡባቸውም እንዳሉ ይገለጣል ለዚህ ደግሞ እርሳቸው በስልጣን ላይ ያሉ የተሞከረባቸውና የከሸፈው መፈንቅለ መንግስት ከመንካቱ የማነካካቱ ሆኖ ዳፋው እስካሁንም ኤርዶሃንን ድንገቱን ብልጭ ሲልባቸው እያስገነፈለ ያዩትን ሁሉ ጠራርገው እስር ቤት ሊከቱት ያዳዳቸዋል ይባልላቸዋል ኤርዶሃን በተለይም ያችን የአውሮፓውያኑን 2015 ሐምሌ 16 ሌሊቷን አይረሷትም ነው የሚባለው በዚያን ጊዜ የቱርክ ጦር ኃይል አባላት ኤርዶሃንን ከስልጣናቸው ሊገለብጧቸው አሲረው ሀገሪቱን ለመቆጣጠር የተነሱበት ጊዜ ነበር በዚያን ጊዜ ታዲያ ኤርዶሃን ሕይወታቸውም ለጥቂት መትረፏ ሲገለጥ ያልቆረጠባት ነፍስን ሆነው በስልጣናቸው ላይ መቀጠላቸውም ይታወሳል ብቻ ግን ከወደቀባቸው ድንጋጤ ቶሎ ማንሰራራት ተስኗቸው የቁም ቅዠት ውስጥ ገብተው እንደነበረም የሚመሰክሩባቸውም አሉ ኤርዶሃን በዚህ መልኩ ብዙ መስዋዕትነት የከፈሉበትን ስልጣናቸውን እንዲህ በዋዛ አሳልፈው ይሰጣሉ ተብሎ አይታሰብም ይሏቸዋል ብቻ ግን ኤርዶሃን ለቀጣዮቹ 5 ዓመታት በሀገራቸው ቤተ መንግስት ቀጥለው ጀምረው ያልጨረሷቸውን አቅደው ያላሳኳቸውን ሁሉንም ከዳር ለማድረስ ወሳኙን ድልም እድልም ጨብጠውታል ትልቁ ነገር ግን ስልጣን ከህዝብ የሚገኝና ለማገልገያነት እንጂ ለመገልገያነት ያለመሆኑን የዓለም ፖለቲከኞች ሊገነዘቡት ይገባል ይላሉ የፖለቲካው ዘርፍ ተንታኞች ትንታኔ ዘገባውን ስናዘጋጅ በዋቢነት አዘር ኒውስን ቮይስ ኦፍ አሜሪካና አልጀዚራን ተጠቅመናል